ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ ዌስት 11595 ሜጋሄርዝ ፍኖተ ዲሞክራሲ ሲሆን በኢንተርኔት በድረገጻችን fnote.org finote.org በቀጥታ መከታተል ይቻላል። ተነስተልኝ እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ታህሳስ 2 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ገና ሲቀፈቀፍ ጀምሮ በላዩ ሰፍሮ የሚያስጓራው የደደቢት ዛር ያልደቀቀው ወያኔ ትምክህት የሚለው ቃል ትርጉም ሳይገባው ወደ መቃብሩ እየተጣደፈ ነው። ወያኔዎች በፍርሃት ርደው እየተንቀጠቀጡ የትግራይ ሕዝብ እንዲያድናቸው ሲማጸኑ፣ በአንጻሩ ደግሞ የመገልበጫ ቦታቸውን እያዘጋጁ መሆናቸው ታይቷል። አንድ ጥይትና አንድ ሰው እስኪቀር ብሎ ነበር ሰው በላውም ኮሎኔል። ዝግጅታችንን በዜና እንጀምራለን። በማስከተልም ለትግራይ ሕዝብ የተላለፈ መልእክት አለን። ውሎ አድሮ ሐቅ መውጣቱ አይቀሬ ነው በሚል ርዕስ የቀረበውን ሀተታ አሰምተን ከዚያም ታሪክ ራሱን ይደግማል። በመጨረሻም ሰኞ የተከበረውን ዓለም አቀፍ የሰብአዊ መብት ቀን ምክንያት በማድረግ ለሰብአዊ መብት መታገል ለዲሞክራሲ መሰረት ነው በሚል ርዕስ የቀረበውን ጽሑፍ አሰምተን ክፍል 1 ዝግጅታችን ይጠናቀቃል። አሁን ወደ ዜናው። ሰሞኑን በምዕራብ ጎንደር ዞን በጭልጋ ወረዳ የቅማንት ኮሚቴ በሚል ስም የሚንቀሳቀሱ ታጣቂዎች ባደረሱት ጥቃት ሰሞኑን በምዕራብ ጎንደር ዞን በጭልጋ ወረዳ የቅማንት ኮሚቴ በሚል ስም የሚንቀሳቀሱ ታጣቂዎች ባደረሱት ጥቃት 4 የፖሊስ አባላትና ከ10 የማያንሱ አርሶ አደሮች መገደላቸው ታውቋል። የተኩስ ልውውጡ እስከዛሬ ቀጥሎ የዋለ ሲሆን ከ20 የማያንሱ ታጣቂዎች መገደላቸው ታውቋል። ታጣቂዎቹን የሚያንቀሳቅሰው የወያኔ ቡድን መሆኑ ከአካባቢ ባለስልጣኖች በተደጋጋሚ እየተናገሩ ይገኛሉ። ከጥቂት ቀናት በፊት እነዚህ ታጣቂዎች ባካሄዱት ጥቃት የ14 ሰዎች ሕይወት ማለፉና 17 ሰዎች መቁሰላቸው፣ ከ300 ያላነሱ ቤቶች መቃጠላቸውን መዘገባችን ይታወሳል። በቤኒሻንጉል ጉሙዝ አካባቢ ያለው አለመረጋጋት እና ውጥረት አሁንም የቀጠለ መሆኑ የተነገረ ነው። በዚህ ዞን ባሉ 4 ወረዳዎች ከ100,000 በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ቢገለጽም ታጣቂዎች መንገዱን በመዝጋታቸው ምክንያት እርዳታው ወደ ጉዳተኞች ለማድረስ ያልተቻለ መሆኑን ባለስልጣኖች ተናግረዋል። ባለፈው ቅዳሜ የእርዳታ እህል ወደ ቦታው አድርሶ በመመለስ ላይ ባለ አንድ ተሽከርካሪ ላይ ታጣቂዎች ተኩስ ከፍተው 2 የመከላከያ ሰራዊት አባላት ያቆሰሉ መሆናቸውን ባለስልጣኖች ተናግረዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በጸጥታ ችግር ምክንያት ወደ ካማሽ ዞን የእርዳታ እህል ለመላክ አለመቻሉን ገልጿል። ከዚህ በፊት የእርዳታ እህል ያደረሱ 5 ከባድ መኪናዎች መመለስ አቅቷቸው እዚያው መቆየት እንደተገደዱም ይፋ አድርጓል። ተቋሙ የእርዳታ እህሉን በእንጅባራ በኩል ወደ አሶሳ ለመላክ ያቀደ መሆኑን ገልጾ ይህን ተግባራዊ ለማድረግ የወታደር አጀብ ያስፈልጋል ብሏል። በኢትዮጵያ የኤችአይቪ ስርጭት በአማካይ 9 መድረሱን አንድ ጥናት አመለከተ። በኢትዮጵያ ሕብረተሰብ የጤና ማዕከል የተቀነባበረው እና ከሌሎች መንግስታዊ ያልሆኑ ተቋማት እርዳታ አግኝቶ ከ6 እስከ 7 ወራት በላይ ሲካሄድ የነበረው ጥናት በአብዛኛው ያተኮረው በከተሞች አካባቢ ሲሆን ጥናቱ እንዳመለከተው ኤችአይቪ ቫይረስ በደማቸው ካለባቸው ወንዶች ውስጥ ቫይረሱ እንዳለባቸው በምርመራ ያረጋገጡት ከ162 ብቻ መሆናቸውን ገልጿል። እድሜያቸው ከ15 እስከ 62 ክልል ውስጥ ያሉ ወንዶች ውስጥ 2/3 የሚሆኑት
HIV በደማቸው እንዳለ የሚያውቁ ሲሆን ቀሪዎቹ 1/3 የሚሆኑት የማያውቁ ናቸው ተብሏል። ቫይረሱ በደማቸው ውስጥ መኖሩን ከሚያውቁት መካከል 99% የሚሆኑት የጸረ HIV መድኃኒት የሚወስዱ ሲሆን ከነሱ 30% የሚሆኑት በደማቸው ውስጥ የሚኖረው የቫይረስ መጠን እንደሚፈልገው ያልቀነሰ መሆኑ ተነግሯል። ቫይረሱ በደማቸው ውስጥ መኖሩን ለማያውቁ ሰዎች ምርመራ እንዲያካሂዱ ለመገፋፋት ከፍተኛ ስራ መሰራት አለበት ተብሏል። HIV ስርጭት በአመት ከነበረበት 81000 ወደ 51000 ዝቅ ብሏል ተብሏል። ሰኞ ታህሳስ 1 ቀን በሞሮኮ ማራኬሽ ከተማ በተባበሩት መንግስታት ድርጅት በተዘጋጀና 164 ሀገሮች በተሳተፉበት ጉባኤ ስደተኞች በደህንነት በስርዓትና በመደበኛ መንገድ የሚዘዋወሩበትን ሁኔታ ዋስትና ለመስማማታቸው ታውቋል። በዓለም ላይ ከ1 ቢሊዮን በላይ ስደተኞች መኖራቸውና የስደተኛ ጉዳይ ሁሉንም ሀገሮች የሚመለከታቸው በመሆኑ ስምምነቱ አስፈላጊ ነበር ተብሏል። በኮንፈረንሱ ላይ የተሳተፉት ሀገሮች ትብብራቸው የተጠየቀ ሲሆን ይህን ስብሰባ አሜሪካ፣ የምስራቅ አውሮፓ ሀገሮች፣ ጣሊያንና ቤልጂየም ተቃውመውታል። የጀርመን መሪ መርከል በጉባኤው ላይ ተገኝተው ድጋፋቸውን ሰጥተዋል። በሊቢያ የአይሲስ ታጣቂዎች ባለፈው ጥቅምት ወር በአንድ ትንሽ መንደር ውስጥ ይዘዋቸው የነበሩትን 6 ሰዎች የገደሉ መሆናቸውን የተባበሩት መንግስታት ድርጅት ሰኞ ታህሳስ 1 ቀን ባወጣው መግለጫ አስታውቋል። 6ቱ ሰዎች የተያዙት በጊዜው የአይሲስ ታጣቂዎች አልፋኩሃ በተባለ መንደር ላይ ጥቃት በሰነዘሩበት ወቅት መሆኑ ተነግሯል። በወቅቱ ታጣቂዎቹ የከተማዋን ከንቲባ ልጅ እና 2 ፖሊሶችን ጨምሮ 4 ሰዎች የገደሉ ሲሆን የከተማዋን ፖሊስ ጣቢያ ማቃጠላቸው ይታወቃል። የሶማሊያ ፕሬዝዳንት መሐመድ አብዱላሂ ከስልጣን እንዲነሱ ሰኞ 92 የሶማሊያ ምክር ቤት አባላት መጠየቃቸው የሚታወቅ ሲሆን በተከታዩ ቀን አንዳንዶች ድምጻቸውን በመሳባቸው ጥያቄው የሚፈለገውን ቁጥር አላሟላም በሚል ውድቅ የተደረገ መሆኑ ታውቋል። ተወካዮቹ ፕሬዝዳንቱ ከስልጣን እንዲነሱ የጠየቁት ከኢትዮጵያና ኤርትራ ጋር ሚስጥራዊ ስምምነቶች ፈርመዋል፣ የሶማሊያ ዜጋ ለውጭ መንግስት አስረክበዋል የሚሉ ምክንያቶችን በመደርደር መሆኑ ታውቋል። በሶማሊያ ሕግ መሰረት 92 የምክር ቤት አባላት ጥያቄ ካቀረቡ ፕሬዝዳንቱን ከስልጣን ለማስነሳት በምክር ቤቱ ውስጥ ውይይት የሚካሄድበትና ለውሳኔ ሊቀርብ የሚችል ሲሆን 14ቱ ያለ ፈቃዳቸውና ስምምነታቸው የተደረገ ነው በሚል ጥያቄው ውድቅ የተደረገ መሆኑን ለማወቅ ተችሏል። አድማጮቻችን ዜናው በዚሁ ያበቃል። አገርና ሰንደቅ ነፃነት ከሌለ ቤተሰብ ማለት ያውሉ መክበድ ሰንደቅ ነች ሃይማኖት ዓላማ ነች አርማ የለይ ጌታ የለውም ነፃነት አናሳፍርሽም ታሪክ ይወሰናል ዜጎች ሸዋርድ ያዘቡንን ቆመናል ዘቡንን ቆመናል አህዋትም ይበራሉ እንስሳትም ይዝናናሉ በቁም ድንቁም ይደምቃሉ እንደ ቆመች ያበሳሉ በምሮሯ እንደ ቆመች ያበሳሉ በምሮሯ ዘመን የደሚያት አሻራ ምልክት የተስፋዬ በጋ የለምሃደ የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ
ተሟች ኑሪ የመሰከር ኑሪ የተናገር አበው በደማቸው ያቆዩት ገፋችን የክብር የነፃነት ምልክት ልብሳችን ቡሪ ባረንጓዴው በቢጫው በቀይ በእናት የሚተካል የሚሞት ለክብርሽ ተቀስተ ደመናው እኩል አብረቅርቅሽ ከዓለም ኑሪን እየተውለበለብሽ ይድረስ ለትግራይ ህዝብ ከዚህ ቀደም ብዙ ጊዜ ከኢትዮጵያ ህዝብ ጎን እንድትቆሙ ጥሪዎች ያደረግን ሲሆን ባለን አቅም ደግሞ የትግራይ ህዝብና ወያኔ አንድ አይደሉም በሚል በማስተማርና የጅምላ ጥላቻን ለመቃወም መስራታችንም የሚታወቅ ነው። በዚህ ግን የትግራይ ምሁራን አልረዱንም ብንል ምንም ስህተት የለውም። ራሳቸውን በህዝብ ደረጃ ከገዢውና ዘረኛው ወያኔ ጎን አሰልፈው በመገኘት ዛሬ ሰፍኖ ላለው ጥላቻና አጠቃላይ ተቃውሞ ድልዳሉን ራሳቸው አዘጋጅተዋል። ሰሞኑን በትግራይ የተደረጉት ለወያኔ ድጋፍ ሰልፎች በወያኔ አስገዳጅነትና ደርጋዊ አሰራር የተከናወኑ መሆናቸውን ብንገምትም ጥለውት የሚያልፉት ስሜት ግን አደገኛ መሆኑን ሳንጠቅስ አናልፍም። ወያኔ የትግራይን ህዝብ ለአደጋ ያጋለጠው ለስልጣንና ግንጠላ ሲነሳ ጀምሮ መሆኑ ለማንም ግልጽ የሆነ ጉዳይ ነው። የትግራይ ብሔረተኝነትን በማስቀደም ህዝቡን ከሌላው ነጥሎ ጥላቻና ክፍፍልን አራግቦ መስፋፋትን አስፍኖ 28 ዓመታት በስልጣን መቆየቱ ይታወቃል። የትግራይ ህዝብ እንደ ህዝብ ምን ተጠቀመ የሚለው አሁንም አነጋጋሪ ሆኖ ቢገኝም የትግራይ የበላይነትን አስፍኖ መቆየቱ ግን የሚካድ አይደለም። ጸረ አማራነትን አስቀድሞና ኢትዮጵያዊነትን ሸርሽሮ መቆየቱም እንዲሁ ትግራይን ከሌሎች የተነጠለች ክልሉ አድርጎ መቆየቱም በገሃድ የታየ ነው። በትግራይ ስምም ለራሱ የሚጠቅሙትን ለምና ሰፊ መሬቶችን ከጎንደር ወሎና አፋር ቀምቶ በትግራይ ማጠቃለሉም ህዝብን ከህዝብ የሚያጋጭ እርምጃ ሆኖ እስከዛሬ ቆይቷል። የትግራይ ህዝብ ኢትዮጵያዊነት ከጥያቄ እንዲገባ በማድረግ እነሆ በሰልፎቹም ላይ የግንጠላን ዓላማ ሲያራግብ ታይቷል፣ ተደምጧል። የትግራይ ትግርኝ ቅሸቱ ውድቅ ቢሆንበትም በእብሪትና ኃይለኛነት ስሜት እንገነጠላለን የሚለውን ድንፋታውን የትግራይ ህዝብ ያጅበዋል ብለን ማመን አሁንም ያዳግተናል። ይህ እርምጃ ቢሞከርም ለትግራይ ህዝብ ቅንጣትም ጥቅም እንደማያመጣ ማወቅ ከባድ አይደለም። ቢሆንም በቀቢጸ ተስፋ የተያዘው ወያኔ በሚወስደው እኩይ እርምጃ የትግራይን ህዝብ ለባሰ መከራና ጥቃት እንዳያጋልጠው ያሰጋል። የእርስ በርስ ግጭትና ጦርነት ለትግራይ ህዝብ የሚበጅ ካለመሆኑ ባሻገር ለመላ ኢትዮጵያ ጉዳትን የሚያስከትል ነው። ስለዚህም የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጎን በመቆም ወያኔን ሊታገል ሊቃወምና ኢትዮጵያዊነቱን ሊያስከብር ይጠበቅበታል። በወያኔ ተተብትቦ ያለውን ሁኔታ ሁሉም የሚገምተውና የሚያውቀው ቢሆንም በወያኔ ላይ ማመጽ እንደሚቻልና እንደሚገባም ቀሪው ህዝብ ሲያረጋግጥ ዓመታት አልፈዋል። የትግራይ ህዝብ ለወያኔ ደጀን መሆኑ ካበቃ ለሚፈለገው ህዝባዊ ለውጥ በጣም ጠቃሚ ይሆናል። የትግራይ ወጣቶች በኢሃፓና በኢትዮጵያዊነት ሰንደቅ ስር ተሰልፈው የከፈሉትን መስዋዕትነት ሁላችንም እናስታውሳለን። የትግራይ ህዝብ ኢትዮጵያዊነት ወያኔ ሊያስክደን የሚችል ጉዳይ አይደለም። ሆኖም ግን መርዘኛው ወያኔ በረጫው የዘረኝነትና የክፍፍል መርዝ ሐቀኛው ሁኔታ ተደነጋግሮ መከሰቱን መካድ የምንችለው አይደለም። በርካታ የትግራይ ምሁራን በዘረኛው ወያኔ ሚናቸውን ስተዋል ብንል ተገቢ ነው። በመሆኑም በጸረ ወያኔው ትግል አሻራቸውን እንዲያሳዩ ጥሪያችን ይቀጥላል። የወያኔ መገንጠል ቅዠት መዘዙ ብዙ ሲሆን መቼም የሚሳካ አይደለም። መላ ኢትዮጵያ የሚቃወመው ነው። ወያኔ ውድቀቱ ሲመጣ ህዝብን ሊማግድና ሊያጫርስ በመቅበዝበዝ ላይ መሆኑን ጠንቅቆ አውቆ የትግራይ ህዝብ ከወንድም እህቶቹ ጋር ሰምሮ ጸረ ወያኔውን ትግል ያፋፍም ዘንድ ዳግም ጥሪ እነሆ እናደርጋለን። የኢትዮጵያ አንድነት በጋራ ትግላችን ይጠበቃል። ውድቀት ለወያኔ ኢህአዴግ።
ይድረስ ለትግራይ ህዝብ ይብቃ ለህዝብ ትግራይ ሰላም እባክሽ ሸዋ አብረሽ ዝረቢ እየተከታተለ የደረሰው ሰላም ሲተለመድ ይድረስ ለትግራይ ህዝብ ከንባችን ኮለልታ ከደም ፍሳሻችን አጣጥቶ የተጻፈ የድረሳ ቤቱታ ምትክል የሌለ የትግራይ ወገናችን በአጥንት በስጋ በደም ተቀላቅለ በአንድ ቆዳ ልባስ በአንድ ትብስ ተቋጥረ በእናት ኢትዮጵያ ማህፀን ተጸንሰን በአራቱ ማዕዘኗ መልፈኞች ተዋልደን ምድሯን ያለበስን በንጥረ ነገሯ ደንድነን ያደግን የተመነደግን የውጭ መጪውን ጣሊያን ወራሪውን በቁማር በርግደን ባድዋ በማይች ጠላት እንድንነስር ለዓለም ጥቁር ህዝብ አኩሪ ታሪክ ጽፈን በመጽሐፍ ቅዱስ በቅዱስ ቁርአን በደግ ተዘግበን በተርታ የሚከፈል እምነት ሳይገድበን ለሀገር ለቁመን ለአንዴም ሳንን ላይ ራብ ሲጠልዘን ቸነፈር ሲጠልገን በእምነታችን ጸንተን ጾሞ ክርስቲያኑን ረመዳን እስላሙን በናፍቆት ጠብቀን አብረን ጸሎት በልተን በአንድነት አክብረን ቢኖረን ባይኖረን ብሩህ ተስፋ አዝለን ዘመን መጨረሻን በጋራ ፈንድቀን ይድረስ ለትግራይ ህዝብ ምትክ የሌለው ውድ ወገናችን ስርዓትን ልንቀይር አብረን አምልጠን አይዞን ተባብለን ጭቆናን ተጋፍጠን ስንቱን መከራ አልፈን ግፈኛውን ስርዓት አሽቀንጥረን ጨለማውን ገፈን በጭብጨባ ጅበን ልንታል አግኝተን እፎይ ብለን ልናርፍ ሰላም ልንሰነፍስ ድርጋን ልንሰራ ምድሯን ስንዳስስ የጣሊያን ርዝራዥ የፋሽስት ርጋፊ ወያኔ ብትገዳ ሀገር ወገን አጥፊ ቋንቋን ተጠቅሞ እምብርት ላይ በቅሎ ይውጠን ጀመረ ልክ እንደ ጥህሎ ይህ እነሆ መተንፈሻ ነድፎ ጠልፎ እያጋደመን በተራ እየተቀባበር ዳግም ጨለመብን አሁንም ቀና ቀን ይድረስ ለትግራይ ህዝብ ይምጣ ለህዝብ ትግራይ በእምነታችን ጸንተን በባህል ታጅበን እሬቻን ለማክበር በተሰባሰብን ውስጥ በበቀለው ፋሽስት ወያኔ በጥይት ተገደል ከገደል ተጣለ በአንተ አጀንዳ በዓል ላሎኜ ለእኛ መቻ ደግሞ እግዚኦ ወየ ምድር ፈቃታ በሰዎች ተጣፉ የእኛን ቀብር ዋጠው ቀን ማታ ሞት ዘንቦ ከዚያ ካንሰር ክልል ሲከበር አሸንዳ ጠላው ሲጨለበት ጠጁ ሲቆረቆር ከዚህ ከኛ ደግሞ ደማችን ተረድቶ ይላቆጣላ ብዙ ጨለመ ሰማም ቀለመ አንተ ጋር የበራኛ ዘንድ ጨለመ ቆርጠ መጣር ስትችል አንገቱን ቀንጥተህ ተነግፈናል ገባበች ይዘ ሳትቆርጥ ብትተወው ቀን ይጠብቅና አንተንም ይነድፋል ወያኔ ኮራ ብለው አቁም ዝምድና ይድረስ ለትግራይ ከንባችን ኮለልታ ከደም ፍሳሻችን አጣጥቶ የተጻፈ ይድረስ አቤቱታ ምትክል የሌለ ትግራይ ወገናችን ዙሪያ ክብ ያለነው ጎረቤት ሁላ ውስጥ በተራባው ወያኔ ተሞላ ከዶክተራ ወጥተን ከእንስሶችም አንተን ከስር ግርባቱ ከሳንጃ ጥይቱ ከምድር እንጎትተው የብረት ሰንሰለቱ ከረሃብ ርዛቱ ከመፈናቀሉ ደግሞም ከስደቱ ከዝቃ ሁላ እየጎዳን ያለው ክፉኛ የሚሰማን የአንተው ዝምታ ነው ወገን እኛም ካንሰላናት አንተም ከኛ ላታንስ በቀላቂም በቀል ታሪክን አንጻፍ እኛና አንተ እንጂ ምድሯ ላይ የምንቆየው እንዳለፈው ፋሽስት ያጅ ነው እናም ተንባችን ኮለልታ ከደም ፍሳሻችን አጣጥቶ የተጻፈ ይድረስ ብሶታችን ምትክል የሌለው ትግራይ ወገናችን አዎ ይድረስ ለትግራይ ይምጣ ለህዝብ ትግራይ
ውሎ አድሮ ሀቅ መውጣቱ አይቀሬ ነው። እንደ ኢትዮጵያ ያሉ በኢኮኖሚ ያላደጉ ሀገራት በባህል የበለጸጉ መሆናቸው ይታወቃል። ብልጽግናቸው የማይታወቅላቸው በኢኮኖሚ ላይ ያተኮሩ የፖለቲካ ድርጅቶች ፍላጎት ጎልቶ ስለሚታይ ነው። ምንም እንኳን በኢኮኖሚ ያላደጉ ሀገራት ባህላቸውን በሌላ ላይ ለመጫን የሚቻላቸው ያለመሆኑ ቢታወቅም ለፖለቲካ መወጣጫ ሲባል ባህልን ምክንያት አድርጎ ማቅረብ የተገንጣይ ቡድኖች ሁሉ የተለመደ ድርጊት ሲሆን ተስተውሏል። ባህልን አንድ ቦታ የሚቆም አድርገው የሚመለከቱ ጠባብ ዘረኞች ባህል ማደጉን መለወጡን አይቀበሉም። ኢትዮጵያ ኤርትራን ኮሎኒ የማድረግ አቅም የላትም ሲል ኢህአፓ በወቅቱ ለሻቢያ ሲመክር የቆየው ለዚሁ ነው። ይህን መሰሉን ሐሰት ሲያራግቡ የነበሩ እነ ኦነግን ኢትዮጵያን ጥገኛ ቅኝ ገዢ አድርገው ሲከሱ ኢትዮጵያ ለበርካታ ዘመን ጥገኝነትን ተቃውማ ስትፋለም የኖረች ሀገር መሆኗን እንኳን አይናቸውን የጋረዱበት የዘር ጨርቅ ሊያሳያቸው አልቻለም። ሻቢያ መገንጠሉ በውጭ ጠላቶች ረዳትነት ሊሳካለትም የኮሎኒው ጥያቄ አሳፋሪ እንደነበር በማመን ኢሳያስ ራሱ ቅኝ ገዢ ነው ሲለው በነበረው አማራ ፊት ቀርቦ ስህተቱን በማመን ይቅርታ ጠይቋል። በወቅቱ ከኢሃፓ ጋር ግጭት ውስጥ ያስገባውም ይኸው ጉዳይ ነበር። በተለይ ኢሃፓን ይቅርታ አለማለቱ ስህተትን የመደባበቅ እንጂ አምኖ የመቀበል ልምዱ የሌለን መሆኑን ያሳያል። የኢሃፓን ኢትዮጵያዊ ትግል አባይ ኢትዮጵያ በሚል ቅጽል ሊያጣጥል የሞከረው ሻቢያ ቃሉን ለወለደው ልጁ ለወያኔም አስተላልፎለት እንደቆየ አለ የሚባል አይደለም። የዛሬ የሚታየው የኤርትራ መጻኤ ዕድል በኢትዮጵያ እጅ ውስጥ የመሆኑ ጉዳይ ሻቢያ በኢሃፓ ሲነገረው አልሰማ ያለው ነገር ነበር። ውሎ አድሮ ግን ብዙ ህይወት ቢያስከፍልም ሀቁ መጋለጥ ችሏል። በኤርትራ ህዝብ የፈለጉትን ቢለጥፉለት ከኢትዮጵያዊነቱ ፈቀቅ የሚያደርገው ታሪካዊም ሆነ ባህላዊ ልዩነት የለውም። ለግንጠላ ብለው የተለያየ ታሪክ እየተበረኩ ሲያጋጩ ቢኖሩም ህዝብ አንድም ጊዜ በመንፈሱ ተለያይቶ አያውቅም። ማን ነው ማንን የሚረታ? ገነትን አብረህት፣ ትብለጽን ውቢት ወይስ ኢሳያስን ደረጀ፣ ዘካርያስን ዳኛቸው፣ አጽባሃን ገመቹ ወዘተ? የማይሆን ነገር ነበር ድሮም። አብረው ያደጉ ኢትዮጵያውያንን መለያየት አይቻልም። ኢትዮጵያውያን ዘረኝነትን ቢጸየፉ ዘረኛን በሙሉ ቢጠራጠሩ እውነት አላቸው። ጠባቦች እንደ ጋሪ ፈረስ የሚታያቸውን ውሱን ርቀት ድረስ ብቻ ነው። ኢሳያስ ድል ማድረግ እንኳን ቢችል ከኢትዮጵያውያን ጋር ተጋጭቶ የትም መድረስ እንደማይችል የገባው ከ27 ዓመታት ወዲህ ነው። ብዙ ህይወት እንዲጠፋ ምክንያት ከሆነ በኋላ ኦነግን ጥላቻን በማስፋፋት ህዝብን በማፈናቀል በዘር ማጥፋት ጭፍጨፋ ላይ በመሰማራት በተለይ አማራውን በማጥላላት ዘመቻ ላይ ተሰማርቶ ከቆየ በኋላ ብዙ ህይወት ካጠፋ በኋላ ተሳስተናል፣ የመገንጠል ጥያቄው ትክክል አልነበረም ብሏል።
ዘረኞች የነገሩን ሁኔታ ቀርበው አይተው እስከሚጸጸቱ ብዙ ጥፋት ማድረስ ይችላሉና ጅማሮቻቸውን በሙሉ በጥርጣሬ ማየቱ ተገቢ ነው። ለምሳሌ ሰሞኑን የአዲስ አበባ ነዋሪነት መታወቂያ ላይ ዜግነት አልባ የሆነና የደም አይነትን የሚገልጽ እንዲሆን የተደረገው ለምንድን ነው? ሹሙ በተመሳሳይ ወቅት ህፃናትን በቤተ መንግስት ሰብስቦ ስለ ኢትዮጵያ ሲሰብክ እንዴት ኢትዮጵያዊነት ዜግነት ከአዲስ አበባ ነዋሪዎች ዘንድ ሹሙ በሚያዛቸው ሰዎች እጅ መነጠቅ ቻለ? ለምንስ ዓላማ ብሎ መጠየቅ ይቻላል። አሁንም አንዳንዶች ከኢትዮጵያዊነት አዳራሽ ተጠግተው የዘር ድንኳናቸውን ይተከሉ አሉ። ኦነግና መሰሎቹ የታክቲክም ይሁን የእውነተኛ ሐሳብ ለውጥ ማድረጋቸውን ለማወቅ እንዳይቻል ኮሎኔሉ የሽግግር ውይይት እንዳይደረግ ተከላክሏል። ያልፈለገበት ምክንያት አንድም ሰው የማይገባ ነው። የኦሮሞ ዘረኞች ጥያቄያቸውን በአግባቡ ለውይይት እንዳያቀርቡ ለምን ይሆናል? አማራን በትምክህተኝነት መክሰሳቸውን አማርኛ የጠላት ቋንቋ ነው ማለታቸውን ቢተውም እንኳን በምትኩ የሚኒሊክ ሳፋሪ የሚል መለስ ዜናዊ የሸዋ አማራ ነው ጠላቴ ያለውን አይነት ክስ በድግምግሞሽ ማቅረባቸውን አላቋረጡም። አቋማቸውን ለማወቅ እውነቱን ለመረዳት እንዳይቻል ለምን አዲሱ ሹም እንዲህ አይነት ያልተጠራ አስተሳሰብ ተደብቆ እንዲጓዝ እድል መስጠት አስፈለገው? ሲጀመር ለምን ድብብቆሹ አስፈለገ? ኢትዮጵያ የሚወዷት እንጂ የሚጠሏት ሀገር አይደለችም። የሚጨነቁላት እንጂ የሚጨነቁባት ሀገር አትሆንም። በፍቅር የሚሰውላት እንጂ በወሬ የሚሸነግሏት ተደብቀው የሚገሏት ልትሆን አይገባም። ኢትዮጵያ በፍቅርና በአንድነት ልጆቿን አቅፋ የኖረች ሀገር በመሆኗ ዛሬ በሁሉም ቅኝ ተገዢ ሀገራት ውስጥ ለመታወቂያ ያህል እንኳን እንዳይገኝ ተደርጎ የጠፋው የህዝብ ባይል ሳይሸራረፍ በብዛትና በጥራት ተጠብቆ እንዲቆይ ሆነው በኢትዮጵያ ነው። በራሱ በህዝቡ ፍላጎት መቀላቀሎች መዋሃዶች በመደረጋቸው ብሔራዊ የሆኑ ባህሎችን ማዳበር ተችሏል። በመሆኑም ነው ኢትዮጵያ እንደ ነብር ዝንጉርጉር የሚል ተምሳሌት የተሰጣት። ባህል በኢትዮጵያ ውስጥ በተጽዕኖ የተፈጠረ አይደለም። ያ ቢሆን ኖሮ ቁጥራቸው አናሳ የሆኑ ብሔረሰቦች ቋንቋቸው ጭምር በጠፋ ነበር። ተጽዕኖ ደርሶብናል የሚሉ የመገንጠል ፍላጎታቸውን ለማሳካት የሚያቀርቡት ምክንያት እውነት ቢሆን ኖሮ ዛሬ በኢትዮጵያ የባህል ክፍሎች ውስጥ ተደብቀው ቆይተዋል የተባሉ ነገሮችን አንድ ሁለት ብለው ባሳዩን ነበር። ምንም አዲስ የሚባል ነገር የሚታይ የለም። ሁሉም ነገር በአብዛኛው በኢትዮጵያዊነት ስሜት በየአካባቢው ሲተገበሩ የኖሩ ናቸው። የአሰራር ተመሳሳይነታቸው የሚነሳው ከተግባራዊ እንቅስቃሴያቸው እንጂ ከደረሰባቸው ተጽዕኖ አይደለም። የገበሬ ባህል የገበሬ ነው። በቋንቋ አይገደብም፣ በአካባቢም አይገታም። ስለ በሬው ያንጎራጉራል፣ ስለ ፈረሱ አህያው ይዘምራል፣ ስለ እርሻ መሳሪያዎቹ ይዘይራል። ሁኔታውን ሊቀይር የሚችለው የኢኮኖሚ እድገቱ ብቻ ነው። ስለ አህያ ስለ ግመል ማሰቡን ትቶ ዘመናዊ ትራንስፖርት መጠቀም ሲችል ስለ እንስራ ማሰብን ሊያስረሳ የሚያስችል የቧንቧ ውሃ ተጠቃሚ ሲሆን ያን ጊዜ የባህል ለውጥ ተደረገ ማለት ይቻላል። ባህልም ጠፋ ተቀየረ ብሎ ማለት ይቻላል። ሁሉም በተመሳሳይ የኑሮ ደረጃ ላይ እያሉ ግን አንዱ ሌላውን ሊያጠፋው አይቻለውም። ሐሰትን ተመርኩዘው የሚንቀሳቀሱ ድርጅቶች ሁሉንም ነገር ለጥፋት ይጠቀሙበታል። መሳሪያቸው ስሜትን መቆስቆስ፣ በስሜት እንዲደገፉ መገፋፋት፣ ደጋፊን ማጫጫፍ ስለሚሆን ሀቁ ለጊዜው ይደበቃል። ለብዙ ነገር የተረጋጋ ስሜትን ፈጥሮ መወሰን አይቻልም። ባህል ከታች ወደ ላይ እንጂ ከላይ ወደ ታች የሚወርድ አለመሆኑን ይካድና በአዋጅ የሚፈጸም ተደርጎ ይታሰባል። ነገሮች ስለሚዘበራረቁ ወያኔ ኢህአዴግን ሲቃወም የነበረው ተቃዋሚ ነኝ ባይ አውቆትም ይሁን ሳያውቀው ለማስቀጠል በሚደረገው ድራማ ውስጥ ሲሳተፍና ሲያጨበጭብ ይስተዋላል። ከፋፋይ ህገ መንግስትን አክብሮ ለውጥን ፈልጎ እንዴት ይሆናል? የሹመኞች ጮሌነት ዛሬ የጀመረ ባይሆንም
አዲሱን ሹም መስቀለኛ ሁኔታ ላይ የሚጥሉት ብዙ ነገሮች አሉ። አብይ እንደ አብይ አይደለም ህዝብን እየቀረበ ያለው እንደ ወያኔ ኢህአዴግ ነው። ወያኔ ደግሞ በምንም መለኪያ አሸጋጋሪ ሊሆን አይችልም። ህዝብ ለስር ነቀል ህዝባዊ ለውጥ እንጂ ጉልቻን ለመለዋወጥ ሰባራ ድስትን ለመገንጠል አልታገለም። አዲሱ ሹም የጠራ አቋም ይዞ ከመንቀሳቀስ ይልቅ ማዋጋትን የመረጠበት ጉዳይ በውል ሊታወቅ ይገባል። ድል የኢትዮጵያ ህዝብ ነው። ታሪክ ራሱን ይደግማል። ታሪክ ራሱን መድገሙ የሚታወቅ ቢሆንም መቶ በመቶ በነበረው መልኩና ይዘቱ ይደገማል ማለት አይደለም። ምጸት ጸጋ አይሆንም። ዛሬ በአገራችን የፖለቲካ መድረክ ውር የሚሉ ክስተቶች በአብዛኛው ድግግሞች ናቸው። መሆናቸውን መገንዘብ ባለመቻላችን ግን አልፈው ይወስዱናል። አዲስ መስለው ያደናገሩናል። ያለፈውን ስህተት እንድንደግምም ይገፋፉናል። ወያኔ የደርግ ድጋሚ ነው። አምባገነን መሆናቸው መሰረታዊ ተመሳሳይ ይዘት ይሰጣቸዋል። ከዚህ ባሻገር ግን ይዘታቸው አንድ ነው ማለት አይደለም። ለወያኔ ከስልጣን ጥም አልፎ ዋናው ተልእኮው ኢትዮጵያን እንዳገር ማጥፋት ነው። ለ24 ዓመት የመንግስት ስልጣንን የተጠቀመበት ህዝብን እርስ በርስ በመከፋፈልና ለማጋጨት ነው። ሁሉንም በተለይም ኦሮሞውን ከአማራው ለማጋጨት ሲጥር ቆይቷል። ወጣት የትግራይ ተወላጆችን የተከለሰ ታሪክ አጠጥቶ ከሁሉም አፈራርቋል። ይህን እርኩስ እንቅስቃሴውንም ጽንፈኛ ተለጣፊዎች አጅበውት ጉዳቱን አባብሰውታል። እርስ በርሱ ሊነጋገርና ሊግባባ የማይችል ዜጋን ለመፍጠርም ጥረቱን እንደቀጠለ ነው። ከለውጥና ተቃውሞ አንጻር ወጣቶች በተለይም ተማሪዎች ሚናቸው ከፍ ያለ ቢሆንም ወያኔ በተለይም የዩኒቨርሲቲ ተማሪዎችን ከፋፍሎና እርስ በርስ አጋጭቶ ቆይቷልና ከ4 ኪሎና 6 ኪሎ ጸረ ወያኔ የጋራ ሰልፍን ለማየት ጊዜ ፈጅቷል። ያለውን የፖለቲካ መፋዘዝና የግለኝነት መስፈን ስናጤነውም ቀደም በአጼው ጊዜ ከነበረው ከቅድመ የካቲት 66 ሁኔታ ጋር ተመሳሳይ መሆኑ አልቀረም። ያን የጨለመ ሁኔታ ማስወገድ እንዴት ተቻለ ከሚለው ትምህርትን መቅሰም አሁንም ይቻላል። ድርጅቶችን ከማዳከምና ከማጥቃት አንጻርም የዛሬው የራሱ ይዘት ቢኖረውም ካለፈው ጋር ተመሳሳይ ነው። በውስጥ የሚፈጠረው አንጃ ሁሌም ወደደም ጠላም እትብቱ የሚያያዘው ከገዢው ቡድን ነው። ገዢው ቡድን በጠላትነት
እንፈርጀው፣ ወዳጅን በለው፣ እንግባባ፣ ሁለገብ ትግል ስህተትና ጽንፈኝነት ነው ወዘተ የሚል ነው። ዋናው ዓላማ ግን እንደገና ተወደደም ተፈለገም ድርጅቱን ማዳከምና አገዛዙን መጥቀም ነው። የክህደት ክስተት ትግላችንን ሁሌም ማጃቢ ሆኖ መቆየቱን መካድ አይቻልም። ይህንን ጭራሽ ማስወገድ ባይቻልም ጉዳቱን ግን ለመቀነስ የሚቻልበት ሁኔታና አያያዝ እንዳለ ግን ተሞክሮ ያስተምራል። የተቃዋሚ ኢያጎች ይሁዳዎች በይዘት አይለያዩም። ጠበቅ አድርገን ካየናቸው የያኔ ባንዳዎችና የዛሬም ይጋራሉ። በልዩ ልዩ ሁኔታና ጊዜ በኢሃፓ ብቅ ያሉት አንጃዎች ያደረሱት ጉዳት ቢለያይም አያያዛቸው አንድ ባይሆንም ሁሉም ግን ጸረ ድርጅት ይዘትን ይጋራሉ። ከገዢው ጫማ ስር መውደቅንም ይሰብካሉ። ውጤታቸው ከንቱ ሆኖ ቢቀርም ግባቸው ግን ድርጅቱን ማክሸፍ ለመሆኑ ጥርጥር አልነበረም። ከዚህ ተሞክሮ መማር ባለመቻሉ ተመሳሳይ ጥቃት በሌሎችም ላይ ደርሶ የህዝብን ትግል ጎድቷል። ታሪክ በእርግጥም ራሱን ይደግማል። አሳዛኝ የነበረው አስቂኝ ሊሆን ቢችልም ማለት ነው። የደርግን እርኩስ ድርጊቶች ሁሉ ወያኔ ደግሟቸዋል። በባሰና በከፋ መልኩም በስራ አውሏቸዋል። ሽብር አለ፣ ግን ተትረፍርፏል። መብት ረገጣው ጦፏል። እስር ቤቶች ተጨናንቀዋል። ህዝብን መከፋፈል ዋናው ፖለቲካ ሆኗል። ደርግ ህዝብን ሲፈጅ ሀገርን ጎዳ። ወያኔ ሀገርን ሊያፈርስ ሲቃጣ ህዝብን በሰፊው እየጎዳ አለ። የወያኔ ጉዞ ወደ ዴሞክራሲያዊ መቼም የማይጀምር ሆኗል። የደርግ ኢትዮጵያ ትቅደም ዓለምንም ደም፣ ኢትዮጵያ ትውደም በደም ሆኖ ተከስቷል። መሬት ቅሚያው ነበር፣ አሁንም አለ። ሙስና መረን ለቀቀ እንጂ ድሮ ያልነበረ ነገር አይደለም። ወያኔ ግን ይሁነኝ ብሎ ውድ ሀገራችንን ሊያጠፋ በመነሳቱና በመጣሩ የተወሰነ ልዩነትን ያገኛል። አይን አውጣ ዘረኝነት ሰፍኖ ይታያል። ይህ መሰረቱ ጸረ አማራ የሆነ ጸያፍ ዘመቻ ተመልሶ በወያኔ ላይ መንጸባረቁ የሚጠበቅ ቢሆንም እስከዚያው ግን ጉዳቱ በቀላሉ የሚገመት ሊሆን አይገባውም። የፌዴራል ተብየው መገናኛ ቋንቋ አማርኛ ሆኖ ሳለ በልዩ ልዩ ቦታዎች እንዳይነገርና እንዳይጻፍ ሆኖ ይገኛል። የባቢሎን ግንብ አይነቱ ሁኔታ ጠቃሚነቱ ለሀገር አጥፊው ወያኔ ብቻ ነው ቢባል ስህተት አይሆንም። ወያኔ ከወደቀ እነገሌ ይፈጁናል በሚል ፍርሃት የወያኔን አገዛዝ እስከ መደገፍ የሚያደርስ ቀቢጸ ተስፋ መኖሩንም መካድ አይገባም። ለነገሩ ወያኔ ካልተወገደ ህዝብ የሚፈልገውን ለውጥና መብት ሊያገኝ አይችልም። ህዝብ ድሉን ሲቀማ የመጀመሪያው አይደለም። በገዢዎች ሲደናገርም ያሁኑ አዲስ አይደለም። እንዲያውም የደርግ የመጀመሪያ ዓመታት ከወያኔ የስልጣን ዓመታት ጋር ተመሳሳይ ናቸው። የራሳቸውን አድርባዮችና ባንዶች ቀስቅፈዋል። እነዚህንም ወዲያውኑ አስወግደዋል። ለስለስ አድርገው ያሳዩትን ገጽታ ለማኮሳተርና በህዝብ ላይ ቁጣን ለማውረድ ጊዜም አልፈጀባቸውም። ሁለቱም ማንነታቸው ላይ የተደናገሩትም ወዲያውኑ ንቁ የሚል ደወል ተደውሎባቸዋል። ለወያኔ ጊዜ እንስጠው ብለው ትግልን ሊያዘገዩ የጣሩትም ማንነት ምስጢር አይደለም። የተደረጉ የተቃውሞ ጥረቶችንም ወያኔም ባዕዳንም ተባብረው አክሽፈውታል። የህዝብ የቆሙ ድርጅቶችንና ግለሰቦችን ወያኔ አጥፍቷል። የግድያው ሂደት ተመሳሳይ ነው። የሟቹ ቁጥር በዛ አነሰ። አንድ ፖለቲካን አደፍራሽ ግለሰብ በቅርቡ በጻፈው መጽሐፍ የካቲት 66ቱን ትውልድ ግድያ በማምጣት ይከሳል። ታሪክ አለማወቅ ነው። የኢትዮጵያ ታሪክ በአመጽ ግድያ፣ ደም መፋሰስ የታጀበ ነበር ነው። ይህን ወጣቱ ወይም ያ ትውልድ ያመጣው ሳይሆን ስርዓቶቹ ያቀፉትና ፖለቲካ ብለውም የተገዙበት ነበር። ታሪክ ሲደገምም ይህን ይዘቱን አጥፎ ነው። በመሆኑም የደርግን ወንጀልና ግፍ ወያኔ ደገመው። ደርግም ካለፈው የተረከበው አሰራርና ግፈኛ አያያዝ እንደነበር ታሪክን ካልረሳን ልንዘግበው የምንችል ነው። ታሪክ ይደገማል። ሲደገም ግን ተሻሽሎና ታርሞ ነው ማለት የሚቻል አይደለም። የከፋው ሲሄድ የባሰው ሊመጣ እንደሚችልም የደርግና ወያኔ ሁኔታ አስተምሮናል ነውና የለውጡ ይዘትን ማሳሰቡ ተገቢ ይሆናል። ወያኔን በሳልሳዊ ወያኔ ልንተካው ፍላጎቱም እቅዱም የለንም። ወያኔን የማስወገዱ ጥረትም አገር ማዳን ጋር መያያዝ እንዳለበት መገንዘብ እንደሚገባን ሁኔታው ያሳስባል።
ዛሬም የህዝብን የትግል ፍሬ ሊቀሙ የተዘጋጁ አሉ። አገራችንን ወደ ማጥና ሶማሌነትም ሊከቱ የሚያስቡ አሉ። ሊወሩንም ሊያስወርሩንም የተዘጋጁ አሉ ብንል ማወቅ መጠንቀቅ እንጂ መቃዠት አይሆንም። በላያችን ላይ የባዕድ መጋዣን ሊጭኑብን እያሰሩ ያሉ መሆናቸውን የምናውቀው ነው። ባጭሩ የድል ቅሚያ ታሪክ እንዳይደገም ከወዲሁ ነቅተን መከላከል ይገባናል ማለትም ነው። ይህ እንዳይሆን ጋሬጣ የሆኑትን ማስወገዱ የግድ ይሆናል። ነጋ ጠባ አላፊ አግዳሚው ሊያዘናጋን ሊያስታልለን ከቻለ አገር ማጣቱ ሲያንሰን ነው ያሰኝብናል። ለአስመሳይ አገር ወዳዶች ጉዳያችንን ከፍተን መገኘት የለብንም ማለት ነው። የአገርን ዕጣ ፈንታ ሁሉም ዜጋ የሚመለከት ነውና አገሩን እወዳለሁ የሚለውና የምትለው ሁሉ በአገር ጉዳይ ጣልቃ መግባት ገለልተኛ አለመሆን ይጠበቅባቸዋል። ዜጎችን በሰበብ አስባቡ ከፖለቲካው መድረክ ማራቅ ዋና ፈላጊው ወያኔ ነው። ወጣቱን ከፖለቲካ ካራቀ በተለይ ትግልን ወደ ማስቆሙ መድረሱ ይታየዋል። ለዚህም ነው አፍዛሽ ሰበካው፣ ዘረኝነት ማስፋፋቱ፣ አልባሌ ልምዶችና ጠባዮችን ማስፋፋቱ፣ ስደትን መደገፉ፣ አደንቁረው በግለኝነት ጥመደው ሞራሉን አድቅቅ፣ ስነ ምግባርን አጥፋ፣ የጋራ ሀገር ስሜቶችን አቀጭጭ ነው የወያኔ መርህ። የሰራበትና እየሰራበት ያለው ነው። ታሪክ ራሱን ይደግማልና የሀገራችንና የሕዝባችንን ታሪክ ጠንቅቆ ማወቅ መረዳት ግዳጃችን ሆኖ ይገኛል። አባይ አባይ የሚሉ ከዚህ ወንዝ ጋር ተያይዞ የነበረውንና ያለውን ሁሉ ለማወቅ ለመረዳት መቻል አለባቸው። ታሪካችንን የሚነግረን ታሪክ የላችሁም ቢኖራችሁም አጠፋዋለሁ የሚለው ወያኔ ሊሆን አይችልም። ኢትዮጵያን ለማጥፋት ለዓመታት ሲያደሙን የነበሩት ከመቀጽበት ተቀይረው ወዳጅ ረዳት ይሆኑልናል ብሎ መገመትም ጉም መጨበጥ ነው። ይህን ግምት ይዘው ሊራመዱ የጣሩም የደረሰባቸውን ጉዳት ማጤኑ የግድ ነው። ታሪክን ረስቶ ስህተትን መድገሙ መዘዙ ብዙ ነው። ከግል ሕይወት መጥፋት እስከ አገርን ማጣት ሊያደርስ የሚችልም ጉዳት ነው። ታሪክ ምን ቢደጋገም ቢለዋወጥ ከባብ እንቁላል እርግብ አትወለድም። የማይሆንን ነገር ይሆናል በሚል ራስን ማሞኘት የሚገባ እንዳልሆነ ሁሉ በቆራጥ ጥረትና ተጋድሎ ሊገኝ የሚችልንም ድል ከወዲሁ በሽንፈተኝነት እና ቀቢጸ ተስፋ ረግጦና አንኮታክቶ አይቻልምን ማስፈኑ ጎጂ ስህተት ነው። ክፉ ታሪክ እንዳይደገምብን በጋራ እንታገል። የወያኔ የውድቀት ደወል አቃጭሏልና ካለፈው በበለጠ የቆሰለ አውሬ ሆኖ ስለሚንፈራገጥ ላይጎዳን አንዴም ለሁሌም ወያኔን ማጥፋትና ቅርስ አልባ ማድረጉ ከዜጎች ሁሉ የሚጠበቅ ነው። አዲስ አገር አድን ታሪክ ሊሰራ የሚችለው ሕዝብ ብቻ ነው። ያለፈውና ያለውን መጠገን ጎጂ ታሪክን መድገም ነው። ለጸረ ወያኔው ትግል በጋራ እንነሳ። የነጻነት
ለሰባዊ መብት መታገል ለዲሞክራሲ መገንባት መሰረት ነው ይላል የዛሬው ከዝግጅት ክፍላችን። ተደጋግሞ እንደተገለጸው በሀገራችን መሰረታዊና ሰባዊ መብቶች ተረግጠው ህዝባችን መከራና ስቃይን በተለያየ መልክ እየተቀበለ መሆኑ ባለፉት በርካታ ዓመታት በተለያዩ ጊዜያት ለሰባዊ መብት መከበር በሚንቀሳቀሱና በሀገር ወዳድ ታጋዮች አማካኝነት የወጡት መግለጫዎች የሚጠቁሙት ናቸው። ከስልጣን የተቆናጠጠው የወያኔ ቡድን ገና ከውልደቱ ጀምሮ በሆዱ ያሳደረው የጥላቻ መንፈስና በተለይም የሸዋ አማራ በማለት እማሬ ጣቱን የቀሰረባቸው ዜጎቻችንን መብት ለመርገጥ መነሳሳቱ ይህንንም ተግባራዊ ማድረጉ እምብዛም አልሰቀጠጠውም። ህዝባችን በኑሮ ሂደት የተቀበላቸውና የሚያከብራቸው መልካም እሴቶቹ የሰባዊነትና የርህራሄ አስተምህሮቱ ህሊናውን እንዲያስተምርኩዝ ሊሆኑት ቀርቶ ከእግሩ ጫማ ስር በመጣል ደፈጠጣቸው፣ ተሳለቀባቸው። እንዲያውም በብሪት በመወጠር በሁሉም ብሔርና ብሔረሰቦች ላይ ጥላቻውን ለማስፋፋት መጠቀሚያ አደረጋቸው። የወያኔ ቡድን ጸረ ዲሞክራሲነት የተጠናወተው በመሆኑም ስልጣን ከያዘ በኋላ ደግሞ በዚሁ መሰሪ ተንኮሉና ድርጊቱ በጣም በሚያሳዝንና በሚያስፈቅቅ ሁኔታ ቀጥሎበት አሁን ካለበት ደረጃ ደርሷል። የወያኔ ቡድን በአሁኑ ወቅት በህዝባችን ብቻ ሳይሆን በዓለም አቀፍ ደረጃ በሰላም ወዳድ ኃይሎች በተለይም ለህዝባችን ቀና አስተሳሰብ ባላቸው ሁሉ በመብት ረጋጭነቱ በጣም የተጋለጠ ነው። ወያኔ በየቀኑ በህዝብ ላይ የሚፈጽማቸውን ጥፋቶችና በደሎች፣ የመብት ረገጣዎችና የፍትህ ጥሰቶች በሁሉም የሀገሪቱ አካባቢዎች በገጠርም ሆነ በከተማ በመንደርም ሆነ በቀበሌ በወረዳም ሆነ በአውራጃ በክፍለ ሀገር ተከታትሎ በማቀናበርና ለህዝብ ይፋ በማድረግ ወያኔ ማንነቱን ጸረ ዲሞክራሲያዊነቱ እንዲጋለጥ ባላቸው አቅም ሁሉ ጥረት ላደረጉና በዚህም ሳቢያ ለእስር፣ ለስደት፣ ለእንግልት፣ ለደብዛቸው መጥፋት ወዘተ ለተደረጉ ለሰባዊ መብት መከበር ተቆርቋሪ ሆኖ ዜጎቻችን የዜግነት ግዴታቸውን የተወጡ አሁንም ድረስ እየተወጡ ያሉ በመሆናቸው በመልካም አርአያነታቸው ምንጊዜም የሚታሰቡ መሆናቸው ግልጽ ቢሆንም ለሰባዊ መብት መከበር በመናወሳበት ወቅት ለነሱ ምስጋና ማለቱ አግባብነት ያለው መሆኑ ማንኛውም ቀና ዜጋ የሚቀበለው ነው የሚል ጽኑ እምነት አለ። ቀሪውን የሚያበረታቱ ናቸውና በትግል ያገኙትንና የተጎናጸፉትን የጽናት መንፈስ በሌላውም ላይ እንዲሰፍን ከፍ ያለ ምኞት በልባችን ውስጥ ይኖራልና በአገራችን የዲሞክራሲ ስርዓት እንዲመሰረት ጥረት የሚያደርጉ ሁሉ ለሰባዊ መብት መከበር መታገል የሁሉም ዜጋ ግዴታ መሆኑን የተገነዘቡ ብቻ ሳይሆን ለዚህም ግንዛቤ መዳበር በየጊዜው በተለያዩ ሁኔታዎች በዓለም አቀፍ ደረጃ የሚዘከሩ ቀናቶችን በመክንያት በመውሰድ ስለ ህዝባችን የሰባዊ መብት ሁኔታ መግለጫ ከማውጣት ጀምሮ ጥናታዊ ጽሑፎችን በማዘጋጀት ለማስተማር ጥረት የሚያደርጉ ናቸው። ከዚህ አንጻር ሀገር በቀል የሆነውና ዋና መቀመጫውን በበርሊን ከተማ ለማድረግ የተገደደው ከተቋቋመበት ጊዜ አንስቶ እስከ ዛሬው ዕለት ያለምንም ወገንተኝነት ለሁሉም የፖለቲካ እስረኞች ድምጽ በመሆን እያገለገለ የሚገኘው የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ በመልካም ምሳሌነት ሊጠቀስ የሚችል ነው። ይህንን እውነታ በየጊዜው የሚያወጣቸውን መግለጫዎች ብቻ ሳይሆን ድረገጹን በመመልከት ለመገንዘብ የሚችል ነው። ሰባዊ መብት መታገል የሁሉም ኢትዮጵያዊ ዜጋ ግዴታ ነው ሲባል ለዚህ መብት መከበር ሲታገሉ የወደቁትን መዘከር፣ ለእስር የተዳረጉትን መታደግ፣ የእስረኛ ቤተሰቦችን ማገዝ፣ ተይዘው ደብዛቸው የጠፋውን እስረኞች ተረስተው እንዳይቀሩና ለቅርብ ዘመዶቻቸው ጽናቱን እንዲያገኙ ማስታወስና ተጠያቂው አገዛዝ ስለ ሁኔታው ግልጽ እንዲያደርግ መጠየቅ ወገንተኛ በሆነ ሁኔታ ለአንድ ወይንም ለሁለት የፖለቲካ እስረኞች ብቻ ሳይሆን ሁሉም እስረኞች ያለምንም ቅድመ ሁኔታ እንዲፈቱ ሳያሰልሱ መንቀሳቀስ ማለት ነው። ይህም ሲባል ያለ ምክንያት አይደለም። ሰብአዊ መብት ዓለም አቀፋዊነት ይዘት ያለው ነውና ማንኛውም ዜጋ ሰው ሆኖ በመፈጠሩ ብቻ የሚጎናጸፈው መብት ነውና እንዳሻ ተሸራርፎ የሚታይ ባለመሆኑ ነው።
ለአንዱ መብት ተከብሮለት ሲገኝ ይሄው መብት ለሌላው ከተነፈገው ጨርሶ የሚታሰብም ተቀባይነትም ሊገኝ የሚችል አለመሆኑን ብቻ ሳይሆን ማህበራዊ ሰላምና እድገት ሊገኝ ባለመቻሉም ጭምር ነው። አንድ ህዝብ ደግሞ ማህበራዊ ሰላሙን ካላገኘና የዜጎች ሁሉ መብት ያለምንም ገደብ ባልተከበረበት ሁኔታ ለበርካታው ህዝብ ኢኮኖሚያዊ እድገትም ሆነ ማህበራዊ መረጋጋትን የማያስገኝ የፍትህ መጓደልን ጭምር የሚያስከትል በመሆኑም ነው። ስለሆነም በመብት ጥሰት የተነሳ ፍትህ በተጓደለበት ሁሉ ማንኛውም ዜጋ መቃወምና ለዚህ አስከፊ ሁኔታ ለተዳረጉት ሁሉ መብታቸው እንዲከበርላቸውና ከተፈቱም በኋላ ለደረሰባቸው እንግልት አስፈላጊውን ክብካቤ እንዲደረግላቸው ጥረት ማድረግ የግድ ይሆናል። ከሁሉ በላይ ደግሞ የሚደረገው እንቅስቃሴ በያዝለቀቅ ሳይሆን የሁልጊዜና ቀጣይነት ያለው ትግል መሆኑን ተገንዝቦ ራስን ለዚህ ማዘጋጀት በተለይ በወያኔ ተቃዋሚነት ከተሰለፉት የሚጠበቅ ይሆናል። ለዚህም ነው በአንድ አካባቢ ብቻ ለታሰሩት አቤቱታ ማቅረብ ብቻ ሳይሆን በሁሉም አካባቢ ለታሰሩት ሁሉ ድምጽን ማሰማት የግዴታ ነው ተብሎ አጽንኦት በተሞላበት መልኩ እየተነገረ የሚገኘው። ለዚህም ነው ሁሉም ዜጋ እንደ ዜግነቱ በሀገሩ ዜጋዎች ላይ በፍትህ አልባነትና በመብት ጥፈት ምክንያት ለሚፈጸም በደል ሁሉ የቁጣ ድምጽን ማሰማት የፈቱ ጥሪና የካሳ ክፍያ ጭምር መታገል የሚገባው። ዛሬ በአገራችን በሁሉም መስክና በሁሉም ቦታ የወያኔ አገዛዝ ምንም እንኳን ቁንጮው ከዚህ ዓለም በሞት በመለየቱ ምክንያት የደከመ ቢመስልም የሕዝብን መብት በሚያሳዝንና በሚያስከፋ ደረጃ እየጣሰና እየረገጠ መሆኑ ቀጠለ እንጂ አልተገታም። በአርሶ አደሩ ላይ እየደረሰ ያለው አሰቃቂ በደል እንዲሁ እንደቀጠለ ነው። በሚያርሰው መሬት ላይ የባለቤትነት መብቱ ከመነፈጉ አንስቶ የሚያርሰውን የግጦሽ መሬት ለባዕዳን እየተሰጠበት ከመሬቱ መፈናቀል ብቻ ሳይሆን መረን ለለቀቀ ብዝበዛና ለመብት አልባ ዳሮጎነት ተጋልጧል። ለአባደርና የቀን ሰራተኛም የሀገሪቷን ኢኮኖሚ አውታሮች በሞኖፖል በያዙ የወያኔ ከፍተኛ ባለስልጣናትና የቅርብ ደጋፊዎቻቸው ብቻ ሳይሆን በባዕዳን አሰሪዎች በተመሳሳይ ሁኔታ ጭምር እየተበዘበዘ ይገኛል። እነሱ አማካኝነት ለኪሳራ የተዳረጉትን በርካታ ዜጎችን ቤቱ ይቁጠረው ማለቱ የሚቀል ነው። ብሔርና ብሔረሰቦች መብታቸውና ነጻነታቸው የባህል ዘፈን ከማሰማትና ከማሳየት የዘለለ አይደለም። በአገሪቷ የፖለቲካ ተስፋቸው በወያኔ በላይነት የሚሽከረከር ነው። የቢሮ ሰራተኞች በወያኔና የነሱ ደጋፊ በሆኑ በተለይም ደግሞ ከአንድ ብሔረሰብ በመጡ ከመሞላቱ ባሻገር የነሱን አገዛዝ ያልተቀበለና ያልደገፈ ከስራው እየተፈናቀለ ለከፋ ድህነት ተዳርጓል። የአገዛዙ ተቃዋሚዎች ብቻ ሳይሆን ለለማዳ ተቃዋሚነት የተዳረጉት እንኳን ሳይቀሩ መብት አልባ መሆናቸው ፀሐይ የሞቀው ሀቅ ነውና የመብት ረገጣው ስፋቱ የቱን ያህልም እንደሆነ የሚጠቁም ነው። የጾታ እኩልነት በተግባር አልተረጋገጠም። የህብረተሰቡ ግማሽ አካል የሆኑ ሴቶች ከአፍለፈፍ በስተቀር መብታቸው በሚገባ አይከበርም። በተመሳሳይ ስራ እኩል ደሞዝ ሴቶች አይከፈላቸውም። በቅርቡ በዚህ የሬዲዮ ስርጭት እንደተገለጸው ሴቶችን የመደብደብና ኃይል የተሞላበት ጥቃት ማድረስ አሁንም እንደቀጠለ ይገኛል። የዚህ ተግባር አሳዛኝነቱና አስከፊነቱ ደግሞ አሁንም ድረስ በኋላ ቀር አባባሎች እየታጀበ መካሄዱ ነው። በተለይ ሚስትን መደብደብ ትምህርት ቀመስ ባልሆኑት ወንዶች ብቻ ሳይሆን ተምረናል ልቀናል እያሉ የዲሞክራሲ አባወራ ሹመት ለራሳቸው ብቻ እየሰጡ ራሳቸውን ከሌላው ከፍ ለማድረግ በሚጥሩት ጭምርም ነው። የራሳቸውን ኑሮ ለማሻሻል በመፈለግ ወደ ባዕድ ሀገር በተለይም በመካከለኛው ምስራቅ ሀገሮች የተላኩ ወጣት ሴቶችም እንዲሁ የድብደባና ዘረኝነት የታከለበት የሁለገብ በደል ተጠቂ መሆናቸው በስፋት እየተነገረና እየተገለጸ በማስረጃ ጭምር እየተጋለጠ ያለበት ነው።
ወያኔ የሥርዓቱ ብልሽነት ባስከተለ የሞራል ድቀትም የተነሳ ሴቶችን በተለይም ለጋ ህፃናትን አስገድዶ መድፈር እየበዛ መሄድ ብቻ ሳይሆን ተጠቂዎቹ ፍትህ ለማግኘት ያላቸው ድል በጣም የመነመነ ነው። ለአቅመ ሔዋን ሳይደርሱ ለመዳር የተገደዱ ሁሉ ጤናቸውም ኑሯቸውም የተበላሸ በተቀቀን ውስጥ የሚኖሩ ናቸው። በርካታ ሴቶች የዚህ አሰቃቂ በደል ሰለባ ናቸው። እነዚህ ሁሉ በደሎችና የመብት ጥሰቶች የሁላችንም ህሊና የሚኮረኩሩ ሊሆን የሚገባቸው ናቸው። ለሁሉም ለተበደሉት ዜጎቻችን ሰብአዊ መብት መከበር እንነሳ ስንል በተሸራረፈ መልኩና ለተወሰኑት ብቻ ሳይሆን ለሁሉም መሆኑን አጽንኦት በመስጠት መግለጹ አግባብነት ያለው ብቻ ሳይሆን እንደ ኢትዮጵያዊ ኃላፊነታችንንም ግዴታችንም ነው የሚል ጽኑ እምነት አለን። የሚታሰሩት፣ የሚበደሉት፣ የሚሰደዱት ሁሉም ኢትዮጵያዊ ወገኖቻችን ናቸው። የተሸራረፈ ኢትዮጵያዊነት ሊኖር እንደማይችል ሁሉ መብታቸውም የሚሸራረፍ ያንዱ ካንዱ የሚበልጥ ሳይሆን የሁሉም እኩል ስቴት ያላቸው የምናፈቅራቸው በስራቸው የምናከብራቸው ናቸውና በመሆኑም ለሰብአዊ መብት መከበር የሁሉም ኢትዮጵያዊ ዜጋ ግዴታ ነው። ኢትዮጵያ እንደ ሀገር የዜጎቿ ከሆነች የሚመሰረቱትም ዲሞክራሲያዊ ስርዓት የጋራቸው ጥረት ከሆነ ይህንን ለማምጣት ሲታገሉ በሂደት ለሚታሰሩት የፖለቲካ እስረኞች ሁሉም የፖለቲካ እስረኞች ይፈቱ የሚለው መፈክር በጋራ ማንገብና መንቀሳቀሱ የግዴታ የሚሆነውም በዚሁ ምክንያት ነው። የትኩር መናፈሪያ